ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻ ዩቲዩብ ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም እግር ጥሏችሁ ከሆነ የመጣችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ብዙ አስተማሪ አዝናኝ ነገሮችን የምንካፈልበት የዩቲዩብ ቻናል ነው። እንዲሁም ደግሞ ቪዲዮ ጠቃሚ ነው አስተማሪ ነው ብላችሁ ካሰባችሁ ደግሞ ላይክ ሼር ማድረግ እንዳትረሱ። ዛሬ ያው ይዤላችሁ የመጣሁት ስለ ለምለም የተንቢ ነው። ስለ ለምለም የተንቢ የመጀመሪያ አይደለም ቪዲዮ ስሰራ፣ ለሁለተኛ ጊዜ ይመስለኛል። አንድ ወቅት የተሳሳተ መንገድ እየሄደች በነበረበት ሰዓት ለምለም ልክ አይደለሽም በሚል ቪዲዮ ሰርቼ ነበረ። ያም ወቅት እንደምታስታውሱ ስለ ብሬክስ ሀበሻዊ ብዙ ያለችበት ወቅት ነበረ። ስለ ትዳሩ፣ ስለ መፋታት፣ የተለያዩ ነገሮች ብዙ በጣም በተደጋጋሚ ቪዲዮዎች ስትሰራ እንደ ማንኛውም ዩቲዩበር ተቃውሜ አግባብ አይደለም ልክ አይደለሽም በሚል ሰርች ነበረ። አሁን ግን በዛ መልኩ ሳይሆን የመጣሁት ሀሳቤ በተቃራኒው ለምለምን ልደግፋት ላደንቃት ነው የመጣሁት። ያም ማለት ግን ያን የሰራሁት ቪዲዮ ልክ አይደለም ወይንም ደግሞ ተሳስቻለሁ እያልኩ አልነበረም። ወቅቱ በወቅቱ የሰራሁት ቪዲዮ ትክክል ነበር ወይ ልክ አልነበረችም። ነገር ግን የሰው ልጅ ልክ ሲሰራ እና መጥፎ ሲሰራ ልክ መጥፎ ሲሰራ እንደምንቃወመው ሁሉ ጥሩ ነገርም ሲሰራ ማድነቅ እንዳለብን፣ አሁን ላይ ለምለም እየሰራች ያለችው ነገር በጣም የምትደነቅና በርቺ ልትባል የሚያስብል ስራ እየሰራች ስለሆነ ላደንቃት ነው የመጣሁት ማለት ነው። እንደምታውቁት ለምለም ለዘጠኝ ዓመት ነው ብቻ ለሰባት ይሁን ለዘጠኝ ዓመት አረብ ሀገራት በመስራት አሁን ወደ ሀገሯ ተመልሳለች። ሀገሯ ጠቅልላ ከዚህ በኋላ ወደ አረብ ሀገር አልመለስም በማለት ተመልሳለች። እየተሯሯጠች ነው፣ የራሷን ቢዝነስ ለመጀመር እየተሯሯጠች ነው። ያሳካልሽ እህቴ፣ በርቺ። ሌላው ምንድን ነው፣ አገር ቤት ላይ አሁን በአሁኑ ሰዓት ያሉ ምስኪኖችን በየጉሊቱ የተለያየ ቦታ እየዞረች መጀመሪያ አገር ቤት ከመግባቷ በፊት እንደዚህ እንደዚህ አደርጋለሁ፣ ምስኪኖችን እረዳለሁ፣ ጉሊት ውስጥ የሚሰሩ እናቶችን፣ የእድሜ ባለጠጎችን፣ ሆስፒታል ውስጥ ያሉ አስታማሚዎችን እጠይቃለሁ የሚል ቪዲዮ ስትሰራ በደንብ ነው የማስታውሰው። ግን እንደ ማንኛውም ሰው የምታወራ ነው እንጂ የምተገብረው አልመሰለኝም ነበር። ለምለም ግን ተግብራ አሳይታናለች፣ አስደንቀኛለችም። በጣም አድንቂያታለሁ። በጣም በርቺ የሚያስብል ነገር ነው የሰራችው። ብዙ ሰው ያወራውን ነገር ያው ለቢዝነስ የሆነ ወቅት ላይ የሆነ ነገር ያወራል፣ ያ ነገር ካለፈ በኋላ ግን ያንን ነገር አያስታውሰውም። ለምለም ጋ ግን ያንን አይደለም ያየሁት። እውነትም እንደተናገረችው የተናገረችውን ነገር በትክክልም አድርጋ አሳይታናለች፣ አስደንቀኛለችም። እና ያው ምንድን ነው ከዚህ በፊት የሰራ አንዳንድ ያው እንደ ማንኛውም ዩቲዩበር ዩቲዩብ ነው የምትሰራው፣ ዩቲዩብ ደግሞ ቢዝነስ ነው። የሆነ ነገር ኢንፎርሜሽን ሲገኝ ይወራል፣ የሆነ ነገር ይደረጋል። ልክ እንደዛ ነው ያደረገችው። ግን በወቅቱ ከልክ ያለፈ ነበረ። ስለ ብሬክስ ሀበሻዊ ለሰራችሁ ነው እያልኳችሁ ያለሁት፣ ምክንያቱም ብሬክስ ሀበሻዊ ምስኪኖችን የሚረዳ ስለሆነ በእንደዚህ አይነት ሰው ላይ ደግሞ ድጋፍ ልናደርግ ያው እሷን አሁን እያደነኩ እንዳለሁት በወቅቱ ያንን ነገር ትክክል እንዳልነበረች ተናግሬ ያለሁኝ። አሁን ግን ደግሞ አሁን ላይ ደግሞ እየሰራች ያለችው ነገር በጣም በቃ አኩርቶኛል። በጣም የሴት ጀግና ናት። ልናደንቃት ልናግዛት ይገባል። አንዳንድ የተለያዩ ነገሮች ቪዲዮ ሲሰሩባት እመለከታለሁኝ። ለምለም ወንድ ልጅ አፍቅራ ለወንድ ልጅ ቀለበት ገዝታ ተንበርክካ አግባኝ ብላ የተለያዩ ነገሮች እየተባሉ ቪዲዮዎች አንዳንድ ቦታ ሲሰሩባት አይቻለሁ። ቢሆንም እንኳን ቀለበት ብትገዛ አግባኝ ብትል ምንም ከወደደችው ምንም አዲስ ነገር አይደለም፣ በእሷ አልተጀመረም። ስለዚህ እንደዚህ አይነት ነገሮችን ብትተውና አሁን እየሰራች ያለችው ነገር ጥሩ ነገር ስለሆነ ሰው ጥሩ ነገር ሲሰራ ከጎኑ በመቆም ድጋፍ ልናደርግለት ልናበረታታው ይገባል እንጂ እንደዚህ አይነት ነገር መንገዶችን የሚያስቱ ነገሮችን ባንሰራ መልካም ነው ላለሁኝ። ያው ሌላው እንግዲህ በዩቲዩብ መንደር ለምለም ከነ ቤተሰቦቿ በቃ ፍቅር በፍቅር ሆኗል። እንደምታውቁት ዞላ ዩቲዩብ እህቷን አፍቅሯል። ነፂን አፍቅሮ እያለቃቀሰ ነው። በየቦታው ሽማግሌ እየላከ ነው። እስካሁን ሽምግልና ያልሄድኩት እኔ ብቻ ነኝ። ያው እንደምታውቁት ለምለምም ተፈቅራለች። በድንቃድንቅ ለምለም ግጥም እስከ መገጠም ንግስት እስከ መባል ደርሳለች ማለት ነው። ስለዚህ ሰርጉንም አፍጥኑልን፣ በቃ ተጋቡ ሁላችሁም።
ለምለምም ከድንቅ አድንቅ ጋር በጣም ነው የምትመጣጠኑት። አንቺም ፖስታራ እሱም ፖስታራ በጣም ደስ የምትሉ ባልና ሚስት ትሆናላችሁ። ተጋቡልን። እንዲሁም ዞላ ደግሞ ሽምግልናውን ያሳካልህና ተጋብታችሁ ለማየት ያብቃን። ዩቲዩብ የቤተሰብ ዩቲዩብ ትከፍታላችሁ። ከዛ በኋላ በቃ ደስ የሚል ይሆናል ብለን እናስባለን። እና ሽምግልና እስካሁን ያልተላኩት እኔ ብቻ ነኝ። ሽምግልናው ቢያልፈኝ እንኳን ለሚዜነት እንዳትረሳኝ ዞላዬ። እና ያው ለጨዋታ ያህል ነው። ዋናው ቁም ነገሩ ግን ለምለም አሁን እየሰራች ያለችው ነገር በጣም ደስ የሚልና ይበል የሚያስብል ነገር ስለሆነ በጣም ልናግዛት፣ በተለይ ደግሞ በገንዘብ መርዳት የምትፈልጉ ያው እንደምታዩት በየጉሊቱ እየዞረች እንደዚህ አይነት አቅመ ደካሞች ሲደሰቱ ሲመርቁ እንዴት ደስ እንደሚሉ ውስጥ እንዴት እንደሚያረካ እሷም አንዴ ገብታበታለች። እንደዚህ አይነት ነገር ላይ እንደዚህ አይነት ነገር ውስጥ ስገቡ መውጣት ራሱ ይከብዳል። በጣም ደስ የሚል የውስጥ ሀሴት ስለሚገኝ አሁን አይተዋለች። ከዚህ በኋላ ያው የበፊት አይነት ይሄ አጉል ንግግሮችን መቼም አትመለስባቸውም ብዬ አስባለሁ። ስለዚህ አሁን ጥሩ እየሰራች ስለሆነ ለምለምን ከመንገዷ እንዳናስታት እላለሁኝ። እባካችሁ ቀለበታ ገዝታ ወንድ ልጅ እንደዚህ ያለች የተለያየ ነገር ስትሉ ስስ ነገር ናት ማለት እንዴት ነው የምትጎዳ አይነት ባህሪ ያላት ትመስለኛለች። እና ያልሆነ ነገር እንትን ባንል በተለይ አሁን ላይ ደግሞ ከቤተሰብ ጋር ስለሆነ ያለችው እንደምታውቁት ቤተሰቦቿ ወደ ክፍለ ሀገር ናቸው። እንደዚህ አይነት ነገር የሆኑ ያልሆኑ ነገሮችን ስናወራ ስለ ሶሻል ሚዲያ ምናልባት በቂ እውቀት ከሌላቸው ቤተሰቦቿ ላይም ተጽዕኖ ሊፈጥር ስለሚችል ማለት ወላጅ እናት አባት ወንድሞቿ እህቶቿን ሳይሆን ወላጅ እናት አባት ስላለ ተጽዕኖ ሊፈጥር ስለሚችል ከመጥፎ ንግግሮች ከመጥፎ አባባሎች አንዳንድ ገንዘብ ለማግኘት ተብለው ከሚሰሩ ዩቲዩቦች ራሳችንን ማለት ብትጠነቀቁላት ደስ ይለኛል። ምክንያቱም አሁን በጣም እየሰራች ያለችው ነገር ጥሩ ስለሆነ እኔ ደግሞ እንደዚህ አይነት ነገር የሚሰሩ ሰዎችን ሁሌም ማበረታታት ከጎናቸው መሆን ደስ ይለኛል። ስለዚህ ለምለም ከዚህ በፊት ተናግሬሻለሁኝ። የተናገርኩሽም የተሳሳተ መንገድ እየሄድሽ ስለነበረ ነው። ለሱ ያው አንቺም ትተሽዋል። ስለዚህ ተቀይረሻል ብዬ አስባለሁ። እኔም ይቅርታ ጠይቃለሁ። አሁን ግን እየሰራሽ ያለሽው ነገር በጣም የሚያስደንቅ የሚያኮራ ነው። በርችልኝ እህቴ፣ የሴት አንበሳ ነሽ። በጣም በርች የሚያስብል ነገር እየሰራሽ ነው። ሁላችንም ያው አለን ከጎንሽ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩ የዛሬ ቪዲዮ ይሄንን ይመስላል ማለት ነው። ይሄንን ለማስተላለፍ ያህል ነው። እንዲሁም አፍቃሪዎች በርቱ በርቱ ለማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ላይክ ሼር ማድረግ እንዳትረሱ። ቻው።